ዛሬ የምናየው ከባለፈው ክፍል የቀጠለውን ዊኪሮ ክላስ የተሰኘውን ፊልም ክፍል ሁለትን ይዘንላችሁ መጥተናል። ይህኛው ክፍልም እንደሚመቻችሁ አልጠራጠርም። ቪዲዮን ከመጀመራችሁ በፊት ላይክ፣ እንዲሁም ለቻናሉ አዲስ ከሆኑ ሳብስክራይብ በማድረግ እስከ ቪዲዮ መጨረሻ ድረስ አብሮነታችሁ አይለየን። ይህኛውን ክፍልም ሲጀምር ጂሁን፣ ውክና ቢዮንሴ ትምህርት ቤት ውስጥ ሲሄዱ ሁሉም ተማሪ ያመሰግኗቸዋል። ምክንያቱም ብዙዎቹ የተማሪዎች ከወንበዴው ብዙ ገንዘብ ስለወሰዱ ነበር። ይህ ድርጊትም ሶስቱም እንዲዋደዱ አድርጓቸዋል። በሌላ ቀንም አዲስ ሬስቶራንት ለመሞከር ውክ ከያንጊ ጋር እንደሚመጡ ይናገራል። እናም ሁሉም ይስማማሉ። ነገር ግን ቢዮንሴክ ከያንጊ ጋር ቅርብ ስላልሆነ እሱ የሚፈልገው ሶስቱ ብቻ አብረው እንዲሆኑ ነበረ። ቢዮንሴክም ቤቱ ሲገባ በኢንስታግራም ገጹ ውክ ያንጊን ፎሎ አድርጓት፣ ነገር ግን እሱም ባላመድረጉ ቢዮንሴክ ይበሳጫል። እናም ከእሱ ይልቅ እሷን እንደሚፈልጋት ተረዳ። ውክና ያንጊ አብረው በሚወጡበት ጊዜ ችላ ይሉታል። በእረፍት ጊዜያቸውም እሱን ሳይጠሩት ይዝናናሉ። ከዚያም ከቀድሞ ትምህርት ቤት የሚያስቸግሩት ተማሪዎች አሁን ሌሱን መከታተል ይጀምራሉ። ቢዮንሴክም እነሱ ሲመለከት ሮጦ ይደበቃል። በመቀጠልም ያንጊ ከወንበዶቹ ጋር ሲያወራ ትሰማዋለች። ያንጊ እና ውክ ማን እንደሆነ ቢጠይቁትም ሊመልስላቸው አልቻለም። ከዚያም ጉልበተኞቹ ተማሪዎች ቢዮንሴክን ፈልገው ይመጣሉ። ነገር ግን ጂሁንም ቦታው ላይ ስለነበረ እሱን ተመልክተውት ይሄዳሉ። ቢዮንሴክ ጉልበተኞቹ ተማሪዎች እንዳያስፈራሩት አምኖ ለመቀበል በጣም ያፍራል። በቀጣዩ ቀን ትምህርት ቤት ቢዮንሴክ የክፍሉ ተማሪ በጣም ጮክ ብሎ ሲጨው ተናዶ እንዲያቆም ይነግረዋል። ልጁም መልሶ እየጮኸ ሲያወራ ቢዮንሴክ ተናዶ ያስፈራረዋል። በመቀጠልም በውክ እንዲረጋጋል ከተደረገ በኋላ ጓደኞችም ቢዮንሴክን ምን እንደሚያስቸግረው ይጠይቁታል። ነገር ግን እሱ ችላ ብሏቸው ይሄዳል። ለሚቀጥሉት ጥቂት ቀናት ቢዮንሴክ ትምህርት ቤት አልመጣም። ይህም ጓደኞቹ እንዲያሳስብ አድርጓቸዋል። አንድ ቀን ጂሁንና ውክ ደህንነቱን ለማረጋገጥ ወደ ቤቱ ይሄዳሉ። እዛም ከደረሱ በኋላ በሚኖርበት ቤት በጣም ተገርመዋል። እና በመጨረሻም ቢዮንሴክ ሀብታም እንደሆኑ ውክ ይነግሯል። ውክም በግድግዳው ላይ የቤተሰቡ ፎቶ ተመልክቶ ቢዮንሴክ በፎቶ ላይ እንደማይገኝ ይነግረዋል። ቢዮንሴክም በማደጎ መምጣቱን እንዲሁም በቤተሰብ ውስጥ በማንም ዘንድ ተወዳጅነት እንዳላገኘ ይነግራቸዋል። በተጨማሪም ቀደም ሲሉ አብሮ ከነበሩ የክፍሉ ተማሪዎች ከዚህ ቀደም እንዴት እንደሚመቱት ነገራቸው። በዚህ ጊዜም ድጋሚ ከመቱት ለእነሱ እንዲደውል ነገሩት። በሚቀጥለው ሰዓት ሶስቱም ወደ አንድ መጠጥ ቤት ደርሰው መሪያቸውን ይቅርታ እንዲጠይቁት ያሳስባል። እሱም ይቅርታ ይለዋል። ነገር ግን ቢዮንሴክ በዚህ ብቻ አላቆመም። እናም ከዚህ በፊት የሚያስቸግረውን ጉልበተኛ ተማሪ ይመቷል። በዚህ ጊዜም ውክ ቢዮንሴክን በማረጋገጥ ለበቀል እንዳልመጣ ይነግረዋል። ቢዮንሴክ ግን ላስቆሞ ይናደዳል። ጂሁንም ሁለቱም ከጭቅጭቅ ያቆማቸውና ወደ የቤታቸው እንዲመለሱ ይነግራቸዋል። ነገር ግን ቢዮንሴክ ሻይ ለመጠጣት እንዳሰበ ይናገራል። እዛም በተመሳሳይ ጊዜ የድሮ የትምህርት ቤት ተማሪዎቹን እንዲሁም ጓደኞቹን አገኘ። በተመሳሳይ ሰዓትም ሌሎቹ እሱን የሚያስቸግሩት ጉልበተኛ ተማሪዎች ይመጣሉ። እነሱም ቢዮንሴክ ጋር በመሄድ ከጓደኞቹ ጋር በመሆን ቢዮንሴክን አብሮት እንዲቀላቀሉ ያደርጉታል። እነሱም በመቀጠል ቢዮንሴክን ወደ መጠጥ ቤት እንዲሄዱ ይጠይቁታል። ቢዮንሴክም ይስማማል። እናም ሌሊቱ ሙሉ እየተዝናኑ ሲጠጡ ቢዮንሴክ ይከፍላል። በኢንስታግራም ገጹም ይከተላቸው የነበረውን ጓደኞቹን ጂሁንንና ውክን ከፎሎ ያነሳቸዋል። ቢዮንሴክ አሁን ላይ በጓደኞቹ በጣም ክብር ተሰምቶታል። እናም አሁን አዲስ ህይወት ለመጀመሪያ ያስባል። በማግስቱ ጠዋት ቢዮንሴክ ትምህርት ቤት ዘግኝቶ ይመጣል። ምክንያቱም ሌሊቱ ሙሉ እየጠጣ እና እየተዝናና ስላደረ ነበር። ጂሁን ቢዮንሴክን ሲመለከት ችላ ብሎት ወደ ጓደኞቹ ይሄዳል። እነሱም ሌሊቱ ሙሉ የጠጡትን ስለከፈለላቸው ያመሰግኑታል። በሌላ በኩል ጂሁን ንግግራቸውን እየሰማ ነበር። እናም ለጓደኞች ይጨነቃል እና ቢዮንሴክን አግኝቶት ይጠይቀዋል። ለምን የተለየ እርምጃ እንደሚወስድና እንዲሁም የተለየ ባህሪ እያመጣ እንደሆነ ይነግረዋል። እሱም በእነሱ በየጊዜው ችላ እንደሚባልና ሁል ጊዜ ክብር እንደሌለው ተናግሮ እናም ከሁለቱም ጋር ከአሁን በኋላ ምንም ማድረግ እንደማይፈልግ ይነግረዋል። በመቀጠልም ቢዮንሴክ አዲሱ ጓደኛው ጋር እየተቀራረበና ከቡድኑ ጋር እየተግባባ ነው። አንድ ቀን ምሽትም በክለብ ውስጥ ያመጡትና የድሮ ጠላቶችን ያገኛቸዋል። ቹጆክ ከቢዮንሴክ ጋር መወያየቱ አልጨነቀውም። አሁን ስለ ቢዮንሴክ ካወቁ በኋላ አንድ አይነት ጠላት ስለሚጋሩ ከቢዮንሴክ ጋር የበለጠ ወዳጅነታቸውን ያጠነክራሉ። እነሱም የቢዮንሴክን አባት ስም ሲያውቁ ወዲያውኑ በሱ ጆንስ አዲስ የጓደኛ ቡድን አባል
زند تودا جنتن أجن طال إيهم بيونسيكن بغن زب لتاكم بسلمي فلغو تاكامي هونو اندي سمايدر قوتان باليلا بكل بيهون لبيونسيك تجنقو سلقو ديو كووك غاري أورالو بما قستو هيان لامساس هيد أناتي ودنگار بيجو تستيقابال أزان ووك عارف تمرسي سات عجونا اندالي لاوسا ودا مسماريني غوادر غاتشوال بيونسيكي سي ملكت يووك نگقر شنلاي لوال نام تارب بيزولي ورغوروال بندت بيونسيك ودادي سوغادنيو يهيدنا عدغنيا تدابادة بيونون كيونن بغنزبو يكاتروال ووكن لم بغن تلامي فلق يكاتروال كازان بمكتل وادنيو چوماتالي يووكن موترا بلاشو بتال كازان بمين هدا بساعت اكداجو يساكانا عدغا درسو بت اغرو يكودان يسي ملكت بيونسيك يدستان بكفلستم يتمارو ووكننا بيونسيك بتلاچا عيني تاييالو كاكانات بوالام يووك لدسنو أنام يانجينا جيهون سربرايز ليارغوت يتزاغاجونو نغرغن ورو بلوچو بزي كان ليبقالو تاكدوال يانغي بمتبك لا يالچ ابيونسيك ملك تيدرساتال ودوچم اندوتوتا يطراتنا انغيم اتغانانيو بوالا لملكتو اسوغا اندا تغانانيو لمانم انداينغر اتيقوالچ نغرغن ورو بلوچو كجربو ستملكت متراتر جمرچ بليلا بكول يوننا ووك بيتوست يانغي اسكتمتا ايتابقواتنو بدنغتم جيهون يانغي سلكلاي كبيونسيك يتلاك ملك تيملكتال تيكفتو يانغين انداغتات يمياساي فوتو تلكوال جيهون بفتنس ملك تلكنا ووك انداوك سلكون يطفوال كزام ووك ساوك براسو ارمجا لموزت يوسنال تملسو من دمي متا نغروت ودن بيونسيك امرا بيونسيك جيهون سي ملكت يغرمال اكدونو لمتو يوسنال مكنياتو بجيهون ليك امالا زمنبر ورابو اللوچو جن ويوهن سي ملكتو يبقالو تنسالو بمجامرا يانجي كانساولي اند تامل تادرگاتان نغرغن سو سامالت ييازال لدوا دبي موكرم بوزو سرونال چالاچوم بزي جيزي بيونسيك كابو تويششال بوالالي پوليسي مطال اكابا بيونو ميكبالو كازام من اند تفتر سي تايقوت قوادنيو كچگر لما ترف اندووني نغراتشوال ليانجيهم ولونم نغر بميستر اند تيز اننام لوك منم اندات نغرو አላስ ገባታል በነጋታው ውክ ሲነጋ ጓደኞቹ ካማታ ጀምሮ እንዳልተመለሰ ይረዳል እናንተ ጠንቆ ለጂሁን ቢደውልም ጥልኩን ግን አላነሳለትም ከትምርት በኋላ ወደ ያንጊይ ጋር ሄደና ማታ ለተፈጠረው ነገር ይጠይቃታል እሷ ግን ነገሩን ችላ ትላለች በኋላም ወደ ወራበሎቹ ሄዶ ሲጠይቅ እተፈጠረውን ሁሉንም ነገር ነገሩት ውክ ሚሲ ሰማይና አደደና አራሌ ወስዶቸው ጓደኞቹ ላይ ስላደረጉት ነገር ይደበደባቸዋል በሳት ላይም ጁን ጋር በመሄድ ደና እንደሆነ ሊጠይቆ ሄደ ይበንድ እንዳለ የቢዮንሲክ አባት ያደረገው ነገር ሰምቶ ይደበደባል በዚህ ጊዜም ቢዮንሲክ እናደደና ለመጀመሪያ ጊዜ ካቤቱ ይወጣል በሚቀጥለው ትይንት ውክ ቢዮንሲክን ለማስተማር እየፈለገው ነው እናም ከወሮበሎቹ መሃል አንዱ ጣርቶት የት እንዳለ ይጠይቃል እሱም ከዛ ምሽት ጀምሮ አይቶት እንደማያውቅ ይነግረዋል በዚህ ጊዜ ቢዮንሲክ ይደውልና እንዲገናኙ ይነግረዋል ከዛም አንድ ጂም ቤት ውስጥ እንዲገናኙ ይከታተራሉ ቢዮንሲክም ሙሉ ቡድኑን ጣርቷቸው ይገኛል ውክ ቢዮንሲክን ይከታ ጠይቆ ወደ በፊቱ ጓደኝነታቸው እንዲመለሱ ጠየቃቸው ነገር ግን ቢዮንሲክ ይቅርታውን አልተቀበለም እንዲሁም እንዲደባደቡ ይጠይቀዋል እሱም ይቀበለዋል እናም ድብድቡን ይጀምራሉ በመጀመሪያ ቢመታው ውክን ኃይሉ መጠቀም ይጀምራል እሱንም ያዘናጋ የመታው ይቀጥላል በዚህ ጊዜ ቢዮንሲክ ወደ እሱ ይመጣና ውክን በከባዱ መደብደብ ይጀምራል ሁሉም ወረበሎችም ወደ ሪንጉ ገብተው ውክን በከባዱ ይደበድቡታል በመጨረሻም ድብድቡን ካቆሙ በኋላ ውክ ሲመለከቱት ራሱ ስቶ ሊሞት ከጫፍ ደርሷል ቢዮንሲክም ሲመለከት እነገጣ የቢዮንሲክም ረዳት ይመጣና እርግቱ ድንገት እንደሆነ እንዲናገሩ ይነግራቸዋል ነገር ግን ቢዮንሲክ ይሄን መቀበል ያቀተዋል በኋላ ላይ ውክም በሆስፒታል ተወሰደ በሚቀጥለው ቀን ጂሁን በውክ ላይ ተፈጠረው አልሰማም ነበር እናም ያንጊ ተደውልለትና የተፈጠረውን ነገር ነግራው ሆስፒታል እንዲመጣ ነገረች ውክም ኮማ ውስጥ ነበር አያቱም ዘው ነበረች በዚህ ጊዜ ጂሁን ጓደኛው በዚህ መልኩ ሲመለከተው ያዝናል ከዛም በመቀጠል ጂሁን ወደ ወረበሎቹ በመሄድ ከባድ ድብደባ ደረሰባቸው ነገር ግን እሱ ሳይሆን ቢዮንሲክና ሌሎች ወረበሎች ውክ እንደደበደቡት ይነገራል ከዛም ውክን የደበደበውን ሂሃንን ሄዶ ሊደበደበው ሱጋ ይዳል እዛም ከደረሰ በኋላ ይደበደበው ቢሞክርም ሂሃን ግን ፕሮፌሽናል ተደባዳቢ ስለሆነ በቀላሉ የሸወደው ያጠቃዋል ጂሁንም ከዚህ ቀደም ውክ የነገረውን የድብድብ ስልቶችን ያስተዋወሰ ሂያን ግን እግሩን ይሰብረዋል በዛው ቀንም ባለስልጣን የሆነው የቢዮንሲክ አባት ትምርት ቤቱ ሊጎበኘው ይሄዳል ዳይሬክተሮችም አቀባበል ካደረጉለት በኋላ ባለስልጣኑ የቢዮንሲክ አባት
رسا ممروان بيونسيك جيجروس اندائي غابانا قرات يبان دين دالة جيهون وده كفل قبتو لونم وكنا تكوت ورا بلو چناغين توچو كدب الدبا بوهالا وده بيونسيك هيدو لمو تاو مكرا نگر جناونم اندقوا دنيو سلامي ملكتو ان الديساي متو يهيدان يولو سيفترم يه بيونسيك ابات ايه تملكتا نبر ازام ابات ايو لجو بيونسيك اكن تيغدو بفيدوي ملكتال بزيكيزي جيهون ارادوال وكمسكون كوموستي جنال جيهونم ايه غوبونيونو جيهونهون عدس ويتل جمرنو كارمو تمرتبيت سلاحلون اندت ودا عدس تمرتبيت ازاو ورال بتمرتبيتم يميجي مراك اللي عندس جغاري تماري اتوي ربشوال جيهونم بمنادت بسكريبتو ليما تاونا يكارمونم ياستاوسا سيانگرا غرياس ملكتن فيلمو ازيو ليا باقال بيت سبوچي ويكيرو كلاسي تبالو فيلم ازيو ليا باقال اندي سرالاچو متفلقوتن تاكاتاتاي فيلم كومنت سفرالي اسكمتولن بليلا فيلم اسكمن نگناي شرقو يولن.